ውሃ ኬሚካል ተጨመረበት ጀርም ይገላል? እና በጸፈል ካልሆነ ከዚህ ከመን በምን ልትድን ነው? ቴዲ በእጁ ያዘው የቅጠል መድኃኒት ነው። አይደለም፣ ቴዲ በእጁ ያዘው መርዝ እንጂ የቅጠል መድኃኒት አይደለም። ያንተ መጨረሻ ይኸው ነው። ግንባርን ምበረቅስ ነው። አይኔ የስ እንኳን ሞተ። አረት ወይ ወንድም፣ ያኔ ያዘ አርበርዶ ያንተ ቤት የለህም። እንዳንተ ያለው ባመጣው ጦስ ሀገር ትታመስና እኛ እኮ አለማኞች ለምንን ምንበለው እስክናጣ ድረስ እንቸገራለን። ትሰማለህ? አርፈ ነጋዴውን መስል የማትነግድ ከሆነ እንኳን ከንግዱ ከሀገሪቱ አምኖች እናሱ። አይ አይ፣ ዛሬ ወይ ጸጸቴ ቀን አይመለስም።